ሰላም ሰላም ዩቱብ ፋሚሊ እንዴት ናችሁ? ዛሬ ይዤላችሁ የመጣሁትኝ የፉል አሰራር ነው። እኔ ፉል ስሰራ ልክ ኢትዮጵያ እንደሚሰራው ነው የምሰራው። ሶ ፉል ለመስራት የሚያስፈልጉንን ነገሮች ላሳያችሁ። ኦኬ፣ ፉል ለመስራት በመጀመሪያ ባቄላ ያስፈልገናል። ባቄላ ገዝተን እንደዚህ ለቅመን አጥበን እንዘፈዝፈዋለን። ሉክ እንደዚህ ተዘፍዝፎ ያድራል። ዘፍዝፈን እናሳድረዋለን። ከዛም ሌላ የሚያስፈልገን ሽንኩርት፣ ቀይ ሽንኩርት እንደዚህ ድቅቅ አድርገን ከትፈን፣ ቲማቲም እንደዚህ ድቅቅ አድርገን ከትፈን፣ ነጭ ሽንኩርት እንደዚህ ድቅቅ አድርገን ከትፈን፣ ቃሪያ እና ትንሽዬ በርበሬ እና በጣም ትንሽ ከሙን ካለን፣ ትንሽ ቶሜቶ ፔስት፣ ዘይት እና ጨው ብቻ ናቸው። ኦኬ። ከዛ በመጀመሪያ ውሃ እንጥዳለን ባቄላውን ለመቀቀያ። እኔ የፈላ ውሃ ነው የጣድኩት፣ ኦልሬዲ በጆግ አፍልቼዋለሁ። ስለዚህ ውሃችን ሲፈላ ባቄላ እንጨምራለን። ባቄላውን በደንብ አጥቤ ለቅሜ ነው የዘፈዘፍኩት። ወደ ሞቀ ውሃችን ባቄላችንን እናደርጋለን፣ የምንፈልገውን ያህል። ትንሽ ነበረ የዘፈዘፍኩት፣ እንትን ሲል ምንድን ነው ሲዘፈዘፍ ትልቅ ይሆናል፣ ይነፋል ባቄላው። ከዛ ቶሎ እንዲበስልልን ትንሽ ጨው እናደርጋለን። ባቄላው ለመብሰል ከስድስት እስከ ሰባት ደቂቃ ይበቃዋል። ከበሰለ በኋላ እመለሳለሁ። ሽምብራችን ከበሰለ ሶሪ ሽምብራ አለ ሁሌ ሽምብራ ባቄላው ከበሰለ በኋላ እንደዚህ ስንነካው ኦልሬዲ በስሏል። ሶ እናወርደዋለን። እንደነገርኳችሁ ሰባት ደቂቃ ነው የፈጀው ለመብሰል። ተዘፍዝፎ ስላደረ ቶሎ ነው የሚበስለው። ከዛ መጥበሻ እንጥዳለን። መጥበሻችን ላይ ዘይት እናደርጋለን። ከዛም ሽንኩርት እናደርጋለን። ሽንኩርቱን እና ነጭ ሽንኩርቱን አብረን ነው የምናቁላለው። ነጭ ሽንኩርታችንን እናደርጋለን። እሳቱ ኃይል ስላለ ቶሎ ነው እንትን የሚለው። ከዛም በርበሬ እናደርጋለን። በጣም ትንሽ ነው የምናደርገው በርበሬ። የማይፈልግ ሰው አለመጠቀምም ይችላል በርበሬ። በጣም ትንሽ ቶሜቶ ፔስት፣ በጣም ትንሽ ነው ያረኩት እንዳያችሁ። ከዛ ቲማቲም አብረው ነው የሚበስሉት እነዚህ። ቲማቲም፣ ቶሜቶ ፔስት፣ በርበሬ አንድ ላይ ብስል ብሎ ጥሩ ፔስት እንዲሰጠን ማለት ነው። እሳታችንን ትንሽ ቀነስ አድርገን እንከድነዋለን ቲማቲሙ እንዲበስል። ይብሰልና እመለሳለን። ቲማቲማችን እስከሚበስል እኛ ባቄላውን የቀቀልነውን ባቄላ እንፈጨዋለን።
ሰሌዳ አደረጋችሁ መጻፍ ላይ ጨምራለን። ማቲማችን በስተ ሁን የፈጨነውን ባቄላ እናደርጋለን። መፍጫ አጠገባችን ከሌለም ጨፍለቅ ጨፍለቅ ማድረግ እንችላለን። ቆይ በደንብ አልተፈጨ ድምጹ እንዳይረብሻችሁ ፈጭቼ እመለሳለሁ። ከፈጨነው በኋላ ባቄላውን ጥተን እንገለብጠዋለን ማለት ነው። ባቄላውን ስንቀቀል የሚተርፈውን ትንሽ ውሃ መድፋት የለብንም። እሱ ቆንጆ ቴስት አለው። እንደገና ደግሞ ስንፈጭም አንችልም ማለት ነው። አስቀድመን ባቄላውን በደንብ ስለለቀመውና ስላጠብነው ውሃው ምንም ችግር የለው። ምናልባት ስንፈጭ ያልተፈጨ ፍሬ ካጋጠመን እንደዚህ በደንብ ስለበሰለ በጭልፋጭ ፍልቅ ስናደርግ ምንድን ነው ስሙ በማማሳያ ስንጨፈልቀው ይጨፈለቃል ማለት ነው። እንደዚህ በደንብ ሚክስ እናደርገውና ከዛ ለደቂቃ ያህል እናበስለዋለን እንዲዋሃድ። ጨው ኦልሬዲ ስንቀቅል ባቄላውን ስንቀቅል ትንሽ አድርገናል። እንዳይበዛብን አሁን ትንሽ ነው የምናደርገው ከሙን። ነው ከሙሉ የምናደርገው ማብዛት አይጠበቅብንም። አንድ የሻይ ማንኪያ ብናደርግ በቂ ነው። ጨው ስንቀቅል ማድረጋችንን እንዳንረሳ እንዳይበዛብን ትንሽ ነው ማለት ነው። ደቂቃ ያህል እንክደነውና ይብሰል። 2 ደቂቃ ይበቃል። 2 ደቂቃ ያህል ካበሰል ነው ይበቃል። ሁሉ በቃ ቃሪያ መብሰል ስለሌለበት ወዲያው ቃሪያውን አድርገን እናጠፋዋለን። ካጠፋንም በኋላ ማድረግ እንችላለን ቃሪያው። ቃሪያችንን ነስነስ አድርገን ጨረስን ማለት ነው። ይሄን ይመስላል ፉላችሁ። ኦኬ፣ አሁን እናቀርባለን። እንደዚህ አቅርበን አያችሁት እንዴት እንደሚያምር? ሽታውን በጣም ደስ ይላል። እንደዚህ አድርገን መብላት እንችላለን ማለት ነው። እኛ በቂጣ ነው የምንበላው፣ በዳቦ መብላት ትችላላችሁ። ኖርማሊ ኢትዮጵያ በዳቦ ነው የሚበላው፣ ሶ እኛ በቂጣ ነው የምንወደው። እንደዚህ አድርጋችሁ ሰርታችሁ እንድትበሉ ጋብዣችኋለሁ። ቪዲዮን ከወደዳችሁት ላይክ፣ ኮመንት፣ ሼር አድርጉ። እንደወደዳችሁትም ተስፋ አደርጋለሁ። ጊዜያችሁን ሰጥታችሁኝ ስላያችሁኝ በጣም አድርጌ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።